ተይ ለማለት እንኳን እያቃተይ መናገር ደፍሮ ቻላርጌው ልደር እስቲ ልክረም ልጥፋው ዘንድሮ ከተባለ ይሄምሮ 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 ለመርሳት ለመራራቅ እሷንም ብሎ መሸሹማ ያን ነበር ድሮ ተላምዳይ በልቤ ላይ ፍቅሮ የነደደ የትኬዳ ዛሬ ከረፈደ መክረም እንጂ ችሎ ይሄምሮ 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 ታርገው ይሄን ገዳ ቀናይ በሌላ ላይሳሳት ቃል ተናግሮ ከእንግዲህ ላይ ጠላት ምሎ ከእንግዲህ ላይ ጠላት ልቤ ተቀብሏል ምሎ ሄሮ ብሎ ደሞ ደሻላት እሷም ለኔ ግድላት ከማስቀየም ተናግሮ መክረም ይሻላል ችሎ ብሎ አንድም ቃል ላይ ተነፍስ አቅኖ የተቀጣ ምን ያደርጋል ሰው አቅሙን ካጣ ተላምዳይ በልቤ ላይ ፍቅሮ የነደደ የት ይኬዳል ዛሬ ከረፈደ መክረም እንጂ ችሎ ይሄምሮ ይሄምሮ ገዊን ግዳይ ለሰው ተስቀናይ በሌላይ ላይሳሳት ቃል ተናግሮ ከእንግዲህ ላይ